ከሰባ ፈርሜ ተንቶ ተነደሰ እቲ አንሰ ፈርሱ ፈጋኒ ሰፋርሰ ፋሩሳኒ ፋሩ ረቢ እቲ አንሰ አኩማይንኑ ኢሳም እቲ አንሰ አሰላሙ አለይኩም ወራህመቱላሂ ወበረካቱ አራንተና ባባኮ አባኮ ኢስኒ ቀበዴ ዲሃዴ ጅራየ ቹኹኖ አባንክያ ኢስ መኸናየ ቹ ማሻአላህ ረቢ ኡምሪ ናፋዴ ረይሱ ጀቹ አካነ ማሻአላህ አከነቲ አባግያን ወልብረኑ ኸይ አልহামዱሊላሂ አከነ ወጂሻሻ የቹ ኸናፉጋ ረቢ ኺያ ባገለታንገል ቻልহামዱሊላሂ ረቢል ዓለሚን ሀየጋሜ ገማባግያዲን ሲንደበርሳ ሀየጋሜ ባባሆ ኢስን ኡምሪን ተይሰነ ሜገገይሰ ጅርቲሜ አማ አልহামዱሊላሂ አመተ ጃተ ሚሸን ገይቲን ጅራ ማሻአላህ አመለ ረቢ ኡምሪ ሲናዴረይሱ ሲንጀቻ ሀየጋሜ ባባሆ አሲ አተማ ዱንያ ተረተ ሲረተር ከምነከ ወጂሻሻ የቹ ጅራ ማልቱ ገማኸይቲ ጃለተ በሜ ዱንያ ተነረቲ ኢልማ ገያ ከጅሩትላል ሁንዲስ ሙስሊማና ተይ ሀጅና ደከ ዋን አዱንያ ቢአኽራቲና ደለገተን አን ሰኔሮልቱ እንና ቢንጅ ናስ ከዚ ሀጅ ነገ ሰኔ ወጂንደኩ ማሻአላህ አከና ሀጅ ደቁዳ የቹ አስረቲ ወኒ ገማኸይቲ ጃለተ ኢንሻአላህ ሀጅሌ ወጁማን ሻሻ ጉሩቴኛ የቹ ሀየጋ ባባ ዱንያ ረቲ ወኒ አርከቹ በርባዱ ኢልማን ኪየረብና ቀጨልቼ አከሱማ ሀጂ ረቢ ነገይ ሱረየተ አኺረቶ ሮማል አርከቲሚ ኢንሻአላህ ነምኑኩን አከሰረ ጅሩኻና ናስረቲና ፉን መድዋ ኢልሚና ማጉቱት ኩሉ ነፍሲን ዛኢቀቱል መውቲ ልቡን እንዲኑ ዳሃዳ ዱዓ ሰንኑማ ደደምቲ ዋንታተ አኺራ ሰንትዮ ሜማል ዮ አከ አርከተን እስን ገመቺ ሰጉዩ አኺራ ሰን ኢንሻአላህ ኢንሻአላህ ያ አኺራ ዘኒ ወላ ነብይ ፈኛ ሰለላሁ ዐለይሂ ወሰለም ወላ ነብይ ፈኛ ጀነተ ፍርዶስ ሲሰን አርገቹ ደን ፍዳና ያቺ ለረት ማሻአላህ ወላ ረቢን ወላ ነብይ ዳ ሲሃገሩ ጀነቱል ፍርዶስ ለረቢ ሲፋኸኑ ነምኒ ዋን ጃላት ወጂ ተሃጅ ረሱል ከኛ ለይ ሰላተ ወሰለም አተ ወላ ነብይ ፈኛ ሰለላሁ ዐለይሂ ወሰለም ተውደ በርባደ ረቢን ወላ ነብይ ሰን ሲሃገሩ ጀነቱ ፍርዶስ ለረቢ ሲያኸኑ ባኺያ ኡምሪ ረቢን ወከሰት ሰናዴ ረሱል ሲንጀነ ዘላቦማ ዱአይና ረባኒ ከብለንቲ ኑምቲ ረብቻጀ ሰናፉ ዋን ዱአይና ሀቴ ሲጎተልን ረብ ሲያገበሉ ተበከገይሱ ሲያገዱ አመለ ወረገርቴ ዲኒ ዱንያ ገርቴ ጉተት ሲያገዱ አም ጅሩቴ ዲለ ወረገርቴ ወረ ሀገ ጅሩቴ ቀናኔ አቦ ጋፋ ገርቴ ምሯኒ ከገለ እንተረ ገርቴ ካሪማ ተደተታ ዲኒ ዱንያ ገብዱ አሚን ዲኒ ዱንያ ገብ አሚን አኺራቶልቲ አኺራሲቶልቲ አሚን ተኦላ ፊት ቢአቦሻ ቢለ ገርቴ ሰበብ ዲኒ ካቱ አሚን ኦላ ሲሊ ኦላ ዲ ረብ ሲያገዱ አሚን ጀነተል በደም ተበከቱ ረብ አሚን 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 ተርቴ ኢባ ዳ ገርቴ ዴምስ ሲሲ ትፍቴ ዘለ ወረብ ኢባዳን ሸርጢ ገርቴ ሰላማ ሰንቀበቴ ሆርዶፌ ኢልማን ዲን ዱንያ ዲን ተገርቴ ሲቪ ሲሊ አጂ ገይሲቱ ረብ ዚያን አሚን አሚን ተገርቴ አራባ ወጂን ሀጅ ዚብ ተረብ ዚያን አሚን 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 አከና ጋባ ፋንኮ ጃርቲን አከራቱ ጅራ ማሻአላ አይ አከዚ ረብ ዚያን አሚን ደዊን ሲነርክን አሚን አጂ ሲላልተ ደኻራ አሚን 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 እጭሌ ብሻም ቡትረብ ያጎል አሚን አሚን ታዲየተ ፊንታባ አሚን አሚን ታቲላልተ ሀደዋታ አሚን አሚን እጂ አቲና ማላልተ ለንደዋተ ያታ አሚን አሚን እጂ ህስቲ ተሲላልተሞ አሚን ገርቴ እጭሌ ብሻም ቡትረብ ያጎል አሚን አሚን አደዊን ኮበ ሚረጀላ ሲራጎል አሚን አሚን አደዊ ኮበ ሚረጀላ አሚን አሚን ማሻአላህ አልহামዱሊላሂ ረቢል ዓለሚን አይ ባባ አከና ረቢ ኡምሪ ናብሲና ደረይሱ ዋይ ሲፊ ማማንቶ ኡማንቶ ናብ ከደተን ሁንደ ረቢ ኑ ፋቄ በሉ ሙስሊማ ሁንደ በቀይሳን ጅራኒቲ ፈያ ታቶ ከዱኩብሰቴ ጅሩ ረቢ አፈይሱ ከመናኺማ ጅሩ ረቢ ኢሰ ፈይሴ መነት ያገልጁ اللهم صل على محمد وعلى ال محمد كما صليت على ال ابراهيم انك حميد مجيد اللهم بارك على محمد وعلى ال محمد كما باركت على ال ابراهيم انك حميد مجيد السلام عليك ايها النبي ورحمه الله وبركاته السلام علينا وعلى عباد الله الصالحين.